አትከስብሽ፣ እያየንክ ነው። እርዳታው ለሳዳ ነው ለነጃት? አሁን ለነጃት ነው። ትናንት ነበር ለሳዳ፣ አሁን ለነጃት ነው እርዳታው። ኦኬ፣ አስወጪኝ ያልፈልኝስ ባይ ዘ ዌይ ገስት ሳትገቡ እዛው ኮመንት ላይ ሆናችሁ መጠየቅ ትችላላችሁ። ኮመንታተሮች ሪፕላይ ያደርጉላችኋል። እዛው ሆናችሁ ካልገባችሁ ምንድን ነው ብትሉ ሪፕላይ ያደርጉላችኋል። ገስት ገብታችሁ መሆን የለበትም፣ እንደዚህ ይደብራል። እሺ ላኩ። እሺ ቤተሰቦች፣ ኖርማሊ አሁን የአንድ ሺህ ብሩን ቻሌንጅ ነው እንትን እያለን ያለ ነው። በእርግጠኝነት 1300 ሰው አለ። ትንሽ ኔትወርክ እያስቸገረኝ ነው። እናንተ ጋር የሚሰራ ከሆነ ግን ቀጥሉ። እሺ አቡዬ፣ ሶ አሁን እንግዲህ የአንድ ሺህ ብር ቻሌንጅ ነው። ኦልሬዲ ነጃትን ነው እየረዳናት የሚገኘው፣ እህታችንን ነው እያገዝናት እየረዳን ያለ ነው። ታብታብ አድርጉ። ነጁ እንግዲህ ሳውዲ አረቢያ ነበር የምትኖረው ለብዙ አመታት። ያው ለሁለት አመት ከስድስት ወር ታስራ ነው የወጣችው። እዚህ ኢትዮጵያ መታ ደግሞ ትንሽ አሟት ነበረ። አሁን እግዚአብሔር ይመስገን ተሽሏታል። ወደ ሀገሯ ወደ ደሴ ልትሄድ ትፈልጋለች። ስለዚህ ምንም ነገር ይዛ ስላልመጣች ቤተሰብ ጋርም ጭንቀት የሆነባት አንዱ ሚያ ስለሆነ እኛ የምንችለውን ነገር አግዘናት ወደ ህይወቷ እንድትመለስ ነው። ሞር ደግሞ ሰው እንዲመጣ ደግሞ አንዴ ነጁን በትልቁ ላርጋት እና በጊፍት ደግሞ ትንሽ ጊፍት ሲሰጥ ቫይራል ይወጣል። ጊፍት ስጡ ውዶች፣ ጊፍት ጊፍት። አንዴ 20 ሺ እናስገባው። አሁን 18100 ነው። 20 ሺ እናስገባው፣ 20 ሺ እናስገባው እና አንዴ 20 ሺ እናስገባው። ለምታውቋቸው ጊፍተሮች ሁሉ ሼር አድርጉ። አበባ ከአበባ ጀምሮ መስጠት ይቻላል። እሺ ቴንክ ዩ ማህሌት፣ ቴንክ ዩ ገነት። 18800 ጎበዞች፣ 1200 ነው የቀረን፣ 20 ሺ ልንገባ። ሚራክል ቴንክ ዩ ሚራክል፣ ያለማቋረጥ የቲክቶክ ናቫ ቴንክ ዩ ሶ ማች። ተባረኪ ተባረክ። አይዶን ነው ጾታክን። ስለዚህ ተባረኪ ተባረክ፣ እድሜ ስጥህ። እናመሰግናለን። ባንዴ 20 ሺ ሞላው። ቴንኪዩ ቴንኪዩ። ሴት ናት። ተባረኪ፣ እድሜና ጤና ይስጥሽ። 1200 ነው የቀረን ስል ጠቅ አረገችው። እሺ ቴንኪዩ። አውት አወት ሰለም ኢማን ከሁለት አንዳቸው የቀደመ ያውራ። ኢማን ጂጂ ጎሽ ኔትወርካቸው ይሁን አሉ ነው። አይ ቲንክ የኔም ኔትወርክ አሁን ጥሩ ነው አይደል? ምንም አይልም። አንተ ጋር ስልክህ ላይ ስታየው ዋይፋይ ፉል አይደለም የሚያሳየው? እኔ ጋማ ፉል ነው። አሁን ፉል ነው፣ ቀይሬዋለሁ። አሁን ከጎረቤት ሀገር ተውሻለሁ። መጀመሪያ ፎርጂ እያሳየ ነበር ፋይቭ ጂ እና ዳታ እንትን። እሺ ኦኬ፣ ሶ 1200 ሰዎች አላችሁ። ሶ የአንድ ሺህ ብር ቻሌንጅ ነው እያደረግን ያለ ነው። አካውንቷን ከስር ሞዴሬተሮች እየጻፉላት ነጁ፣ ከላይ ሜሴጅ የሚገባ ሚዩትሽን አንሺው ነጃት፣ ሚዩትሽን አንሺው። አንድ ጊዜ ሚሴጅ ገብቶልኛል ቅድም። ያ አሁንም እያሉ ሲያስገቡልሽ ይመጣልሻል። ቴንክ ዩ። ያንን ኮርፊ እንድታረግ። እሺ ብርቱካን፣ ሰላም ነው? ሰላም ሰላም፣ እግዚአብሔር ይመስገን። ደህና ናችሁ? ያው አሁን ላይ የገባሁት ምንም ያወቅሁት ነገር የለም እና ነጃት አሟት ነው። ምንድን ነው ጉዳዩ? እሺ ብርቱካን፣ ታችሁን እሺ እኮ መስማት ትችይ ነበር። እውነት አልሰማሁም።
ያው አይ በቃ ችግር የለውም። ነጃትን እያገዝናት ነው ያለ ነው። አሁን ተሽሏት ወደ ሀገሯ ልንሸኛት ስለሆነ ወደ ደሴ እገዛ እያደረግንላት ነው። የምትችይውን ነገር ካለ አንቺም ተሳታፊ ነው። በቃ እሺ፣ እኔ በአበባ በሌላ ነገር እረዳለሁ። ሶሪ፣ በቃ እኔ ከእሷ ጋር ይሁን። አሜን። እሺ፣ እናመሰግናለን። እሺ ኦኬ፣ ታብታብ እያደረጋችሁ ጋይስ፣ አይ ሃቭ ጉድ ኒውስ እና ቅድም 120 ሺህ አይደለ ያልኳችሁ፣ አሁን ደግሞ 200 ሺህ 20 ሺህ ከራሷ 300 ሺህ ከአረቦች ነው። እሷ ሁሌ ለከስተመሮቿ ምንም አይነት እርዳታ እኔ ቤት ሲኖር ቪዲዮ ታሳያለች፣ እንደዚህ እንደዚህ ለከሌ እየተሰበሰበ ነው እንደዚህ ሆኖ ብላ ታስረዳለች። እነሱ አረቦቹ ይሰጣሉ ማለት ነው። ስለዚህ 320 ሺህ እና ሰላምዬ የኔ ውድ፣ ብዙ ጊዜ እሷ ገዝታ ገብታ አትናገርም፣ ለእኔ ነው በውስጥ የምትነግረኝ። ትናንትና ነበር እየገባች ስትናገር የነበረው እና ሰላምዬ፣ እድሜ ይስጥሽ፣ ጤና ይስጥሽ፣ ተባረኪ፣ ህይወትሽ ያማረ ያበበ ይሁን። በቃ የምትመኘውን ሁሉ በህይወትሽ ፈጣሪ ይስጥሽ እናቴ። እናመሰግናለን ሰላምዬ፣ እግዚአብሔር ይስጥሽ የኔ ውድ እህት ተባረኪ። በነገራችን ላይ ቅድም አቋረጥኩት እንጂ የጓደኛዋን አደራ ተተቀብላ ልጆቿን እያሳደገ የገቡት ቤቲ። ኦኬ፣ ከቤቲ ልጀምር። ቀድሞ በገባ ቤቲ ማር አልአዛር፣ በጣም እናመሰግናለን። ሂኪፕ ሰፖርቲንግ በጊፍት በደንብ ሰፖርት እያደረገ ነው አልአዛር፣ እናመሰግናለን ወንድማችን። ቤቲ ማር ናቫ ቴንክ ዩ እንደዚህ እና ሙቀው እንጂ ጊፍት ሲሰጡ። እሺ ቤቲ ማር፣ ገስት ሰዎች ግን እየሰሙን አይደለም። እሺ ዋላ ዋላ ወለላ ነው። ሀይ ሀይ፣ እንዴት ናችሁ? ሰላም ነው? ሰላም ወንድማችን። እኔ እንኳን አጀንዳችሁን በደንብ አልሰማሁም። ሀቡቲን ፈልጌ ነው የመጣሁት። ሀቢባን ፈልጌ ነው። ሰው በቤቴ ነው አሁን እርዳታ ላይ ስለሆንን የጆሮውን በእናትሽ ባላ ለሲስተሬ ፈልጌ ነው። እህትክ አይሰማትም? አይሰማትም። እዚህ ትንሽ ነው የምሰማው። በደንብ ሲጮይባት ነው የምሰማው። 10 ዓመት ነው። የት ናት? ኢትዮጵያ እና አንተ ልትገዛላት አትችልም። እሱን እኔ ባይገርምሽ 4000 ብር ደመወዝተኛ መምህር ነኝ። 3.7 ነጥብ እየ አስተማሪ ሆኜ ነው ያለሁት። አይሲቲ መምህር ምንም አልችልም። ለማሳከም ራሱ አንዷን ጆሮ ኦፕራሲዮን ለማድረግ 30000 ብር ነው ያሉኝ በየአመቱ ነው። ይኸውልህ እኔ ለህፃናት ነበር መስጠት ፈልገው። ለምን የኔ ልጅ ሆኖ ልጄ ሳይሰማ ምን ያህል እንደተቸገርኩ ምን ያህል ልጄ እንዲሰማ ያየሁትን ስቃይ ስለማቅ እኔ ውስጤ ደስ የሚለው ለህፃን ልጅ። ኮኪ ጎንደሬ እንዴት ነሽ? አረ ምንድን ነው ዛሬ ተስሚበግዳያውሩ ምንድ? ሰላም፣ እንዴት ናችሁ? ደህና ናችሁ? ምናወራች እንዴት ነሽ ውዴ? ሰላም ነው ያሚኝ አልሐምዱሊላህ። ቆይ አንዴ ጠብቁኝ፣ አንዴ መለሳለሁ። ችግር እሺ፣ ሌላ ሰው ገባ ሰው ብቻ ነው አስተያየት ሌላ ቀን። እሺ እዚህ ጋር ዲስክሪፕሽን ላይ ለአስተያየት መስጠት የምትፈልጉ ግቡ ብለን ጽፈን እንገባለን ሌላ ቀን ላይቭ። እሺ ብርቱካን ሀቢባዬ፣ በእናትሽ አናግሪኝ። ግን እኔን እኮ ብዙ ጊዜ በውስጥ መስመር ፈልገሽ አላናግርም ብለሽኛል። አንድ ቀን ርሙስ ይኸውልሽ፣ ምን ሶሪ፣ በነገር 5 ዲናር አስገብላታለሁ። በኢትዮጵያ 10000 ብር ይመስለኛል። አካውንቷን የት ነው የማገኘው? ስልፎን የመጣሁት እናመሰግናለን እህቴ አለች። ቁጥር ስላየው ሱመያ፣ እንዴ ቆይ ሳምሪ 10000 ብር አስገባላታለሁ እግዚአብሔር ያግዛት ብላለች። እናመሰግናለን እህታችን። እሺ እሺ፣ ከሱመያ ጋር እያወራን ነበር። እሺ ሱመያ ቀጥይ። ያው እንግዲህ ቃል በገባን መሰረት አሁን ጓደኛዬ አስገብተናል።
ጓደኛዬ 2000 እኔ 3000 ገብቷል። አሁን ሪሲቱን አሁን እልክላለሁ ተስብዬ አስላቅም። ግን በእኔ ስራ ወይም ደግሞ በእኔ አቅም ልትሰራ የምትችልበት አይነት ነገር ካለ ለዚህ ነው ተስፍሽ አዋርቶ ነበር ያልኩሽ። እኔ ኖርማሊ ጥፍር ቤት ነው ያለኝ። የሚያስፈልጋትን የጥፍር ቤት እቃ ከዩቪ ጀምሮ ከጥፍር ትምህርቱን እሰጣታለሁ። ታውቀዋለች፣ ጸጉር ቤቴን መታም ታውቃለች። አውርቻታለሁ ምናምን እና የምችለውን አደርጋለሁ። ማስገባቱን አስገባለታለሁ፣ ግን ይሄ ነው ማለት አልፈልግም። ደረሰኙን ለተስፍሽ እልካለሁኝ። ኮሜንት እየጻፉ ግን ምን ተደርጊያለሁ እኔ ላግዛችሁ፣ ሞዴሬት አነሰ ስትሉ ስጡኝ ስልጣን እጠርግላችኋለሁ ስል እኔ ነው ጭራሽ ጥርግ አደረጋችሁኝ። ግን አሁን 500 ብር ስትል ተስፍሽ ጠርተውንማ እንዴት ነው ብዬ ቶሎ ምን ቻሌንጅ ነው ኦልሬዲ ለነጁ ነው ለነጃት ለእህታችን ከስር እየተጻፈ ነው። አካውንት ሞዴሬተሮች አካውንት ጻፉ። የኢትዮጵያ ንግድ ባንክ ነው 1063 21 1063 21 17 17 721 ነጃት መሐመድ 721 ነጃት መሐመድ የኢትዮጵያ ንግድ ባንክ ነው። አውዬ ቢኮዛይ ከናት አስተዋጽኦ አድርጌ ልመለስ እመለሳለሁ። ላስገባን እሺ ወንድሜ ቴንክ ዩ። እሺ ነጁ አብሽር። እሺ ነው አንበሳ የኔት ነጁ እኔ ሰላም ብያለሁ ሁላችሁንም። በመጀመሪያ ሳሪያ ሁለታም አስገብታኝ ነበረ፣ ያው ነግሬት ነበረ የሆነች እንድረዳኝ እሱ አድርዳኝ እና ለአሁን ለእህቴ ከኢትዮጵያ እናቴ ታስገባልኛለች ስልክ ደውዬ በኢትዮጵያ 2000 ብር ነይቻለሁኝ። ቻሌንጁም እንዲያልፈኝ ስለማልፈልግ እና የኔ ውድ በድጋሚ እግዚአብሔር ከአንቺ ጋር ይሁን። በሰላም ለሀገርሽ አብቃሽ፣ ከልጆች ያገናኝሽ፣ ያሰብሽው መልካም ነገር ሁሉ ይሆንልሻል። ተስፋ ትቁረጪ፣ ጠንካራው። አሁን ስንት ትገምታላችሁ? ዱንያ 20 ሺ አይ ቶልድ ዩ ኖርማሊ እሷ 50 ሺ እንደዚህ ነው የምትረዳው እና 20 ሺ ፎርዋርድ አደርግልሃለሁ ደረሰኝ። ፋሚሊ ናት፣ በደንብ የምተማመንባት ሰው ናት። ኔትወርክ እምቢ ብሏት ነው አንድ ቁጥር ስጽፍ ነበር ስስባት እየመለሰባት ነበር። ዋትሳፕ ላይ ነገር ሰጡት ሰዎች ዱአ አድርግላቸው እና እህታችንንም አበርታልን። እስኪ አንድ 3 ደቂቃ እንስጥህ እና ነጁንም አበርታልን እና ዱአ አድርግላት የኔት። በጣም አላህ ይወድሻል እና በጣም 900 ምናምን እህትና ወንድም አለሽ በነገራችን ላይ እና ማሻላ በጣም ሀብታም ነሽ። እንዲሁም ደግሞ ሁሉም ከአንቺ ጋር ናቸው፣ ሁላችንም ከአንቺ ጋር ነን። ወንድም የተስፍሽ ደግሞ ጠርቶን እኔ ድንገት ነው ያየሁት እንጂ እኔ እንትን አላወቅኩም ነበር እና ያላችሁ እህትና ወንድሞች በርችልን ሽን ያንበሳ ዱአርጊላቸው ይህን ታብሽር እዚህ ላሉት ለሁሉም እህትና ወንድሞች ዱአርጊላቸው። ተስፍሽ በጣም አድርጌ አመሰግናለሁ። ይኔ ወንድም ቴንክ ዩ ብሮ፣ እናመሰግናለን። አንተም አላህ ይጠብቀ ወንድሜ፣ ተባረኩ ሁላችሁም። ከኢትዮጵያ እርዳታለሁ አሁን እጄ ላይ ብሮ ስለሌለ የጻፍ ነው 1063 21 17 አስገባለሁ። ነጁዬ ፎሎ መልሽ።